뭐라 잘못하면 되라는 얘기죠. 우리가 안 나서 올 줄이야. 순대가루는 순대가루는 무슨 가루 원인자 가루 순 순대가루는 계속 안 오수가? 다음 번은 더 열시가 스피커 할래? 아, 딱 그런데 하나 더. መጀመሪያ ስምህና በመስጊድ ያለህን ድርሻ? እኔ ስሜ ያው መህዲ ሽፋ ይባላል። በመስጊዱ ደግሞ ያለኝ ድርሻ አምስት ሰላትን እዚሁ ነው የምሰግደው። ከሱፊ እስከ አስር ባለ እስከ ኢሻ ባለው ሰላት እዚሁ ነው የምሰግደው። አሁን የመጣሁት አመጣጥ እኛ መስጊዱ ይፈርሳል ሲባል መጣን። ከቤታችን መጥተን ምንድነው መስጊዱ ህጋዊ አይደለም ወይ እንዴት ታፈርሳላችሁ? አይ ህጋዊ አይደለም አሉን። እንዴ ሰግዱ አታውቁም ወይ ሲለን፣ አሁን እኛ አናውቅም እኛ ህጋዊ መስሎ ነው ሁሌ የምሰግደው አምስት አመታችን ነው እዚህ ጋር ስሰግድ ብለን፣ አንድ ኑሩ የሚባል እዚሁ ጀማ የሚሰግዱ አሉ ከእሳቸው ጋር ያው ቁርአን እናውጣ ብለን ፖሊሱን አስፈቅደን ገባን። ፖሊሱን አስፈቅደን ገብተን ቁርአን እያወጣን እያለ ወደ ትልቁ ቤት እያስገባን እያለ በመሀል ሶስተኛ ዙር ስመለስ ዱላ ተጀመረ። ዱላው ሲጀመር ከየት እንደሆነ እንዴት አላወኩም። በቃ ራሴን መቆጣጠር አልቻልኩም። ከዛም በኋላ ጥዬ ሩጫ መለጥኩ። ይሄ ነው ያለው ሁኔታ። ከዛ በኋላ እነሱ በሰነድ ነው በምን ምክንያት ነው በደንብ ማስከበር ነው በፖሊስ ነው በየት ነው ኃይል ነው የፈረሰው መስጊድ? በደንቦች አሉ፣ አፍራሽ ኃይል አለ። እነሱ ናቸው ያፈረሱት። ዋና አፍራሽ ኃይልና ደንቦች አሉ። እኛ ደግሞ ስንገባ ያው ስርዓትን ይዘን የገባ ነው። ለምን ህግ ያወቅነው ነገር የለም። በጣም ብዙ ነው። እኔ በቁጥር አላቃቸውም። እኔ ራሴንም ህይወቴም ስላላወቅኩ የታሰረ እስካሁን አሁን ምን ያህል እንደሆነም አላወቅኩ። ስንት ሰው ነው የታሰረ? አራት ሰው ታስረዋል። ግን ሶስት ሰው ይቀራል እዛ እስር ቤት ማለት። በምን እንደተከሰሱ አናቅም። እንግዲህ ቁርአን ሲያወጡ ነው የነበረው ከኛው ጋር ተደብድቦ ነው በዛው ዝም ብሎ የገቡት። እስኪ መጀመሪያ ስሞትና ድሉ መሐመድ ይባላል።
እስኪ የተፈጠረውን ነገር ሙሉ። አሁን እኔ ሌላ ጋር ነበርኩኝ ተደወለልኝና ልጆች ታስራል ብሎ ሲነግሩኝ ቶሎ ብዬ ሲመጣ ልጆቹን እየደበደቡ ጣቢያ አስገብቷቸዋል። እዛ ሲደበደቡ ጣቢያ የነበሩት እንዳትመቱብኝ ብዬ እናቲው በላይ ላይ ወጥቃ በሰደፍ ሲመታው እናቲው በላይ ላይ ወጥቃ እኔንም ግደለኝ ትለዋለች። በዛ ሰዓት ይለቁትና ካቴን ያስገብባቸውና ጣቢያ ይገባሉ። ከዛ በኋላ እንደገና የቀሩ ልጆች እዚህ ጋር ነበሩ። ወደዚህ ሲመጣ መደዳ ወደ 40 የሚሆን ልጆችን አቁሞ በዱላ ይመጣ። አንደኛው ከዚህ ነው የጀመረው፣ ከዚህኛው ልጅ አሁን ሲመቱ እንዳትመቷቸው ህግ ወጥ ከሰሩ በህግ ጠይቋቸው እንጂ የመምታት መብት የላቸውም፣ እንዳትመቱ ሴቶቹ እወል። ከዛ በኋላ እኛንም መኪናም እንዳይንቀሳቀስ እናንተም እንዳትሄዱ ብሎ እንደውም መንጃ ፍቃዱን ወስዶ ለሹፌሩ መንጃ ፍቃዱን ወስዶ በእጁ ይዞ ነበር። ፖሊስ እንዴ ምን አገባህ ምን አጠፋ እዚህ ጋር ለምን እንትን ታደርጋለህ? ልጆች እንዳይመቱ ነው የምንለው፣ ህግ ቦታ አድርሱን፣ መመታት የለባቸው እንጂ እኛ ሌላ የረበሽን ነገር የለም። ልጆቹ ለምንድን ነው የሚመቱት? ቤቱ ቦታው ፈረሰ። እሺ በፈረሰው እሱ በፈረሰበት ይጠየቃል። ምንም ያጠፉ ነገር የለም። ቁርአን እናውጣ በማለት መመታት የለባቸው ብዬ ስላቸው በቃ ሂዷና ልጆቹን በኋላ እዛ ታች ወረዱ። እዚህ እነ ጃፈር የሚባል አሉ እዚህ፣ እነሱ ልጆቹን ሄዶ በኋላ አስለቀቋቸውና እነሱ ወጡ። እንደታሰሩ እዛው ተመቶም የተፈነከተውም ጣቢያ ሳይሄድ እነሱ ጋር ምንም ያልተመታው ሰው ሂድና የሐኪም ማስረጃ አምጣ ብሎ እኛን ለመወንጀል ልጆቹን ለመወንጀል የሐኪም ማስረጃ አምጣ ብሎ እነሱ ሲያስቱት ፖሊሶቹ የእኛን የተፈነከተው ደሙ የፈሰሰ የሆነ ቆርቆሮ እንትን ውስጥ አስገብቶ ቁጭ ያደረጉት። ደሙ የፈሰሰ ከሆነ ወደ ውስጥ ይፈስበታል። ለምንድን ነው እንደዚህ የሚደረገው? እሱ ሰው አይደለም ወይ? አሁን የታሰሩ ልጆች ያሉበት ሁኔታ ምንድን ነው? አሁን የታሰሩ ልጆች እንግዲህ ምን እንደሚያደርጓቸው አናውቅም። ልንገባ ከለከሉን። ክስ ተመስርቶባቸዋል። ክስ መስርቶ አይደል እንዴ ከጣቢያ ሄዱት? ክስ አሁን ፍርድ ቤት ላይ ክስ ተመስርቶባቸዋል። አዎ ቀጠሮ ነው ያሉት። ቀጠሮ ለ13 ስንከታተል ነበረ። ምናልባት እኛ እንትን ከመግባታችን በፊት አካባቢው ላይ የነበሩ ሰዎች አሉ፣ እነሱ የሚሉትን አንዳንድ ነገሮች እንስማና ከዛ በኋላ ደግሞ እኛ እንደ መጅሊስ
ሲሄድበት አግባብ ያለው ጉዳይ አለ እሱን እንትን እንላለን። ከከንቲባው የሚተላለፈውን መልእክት እንሰማለን። እና እስኪ አካባቢው ላይ እስኪ ቦታውን በመስገጃነት ስትጠቀሙ የነበራችሁ ሰዎች ካሉ እስኪ አስታውዛ ግን ብዙ ናቸው እኮ አሁን አሉ። እሱ ይሻላል ትንሽ እሱን ስላማሞ ስለነ ኢብራሂም እና እኔ ኢብራሂም ነኝና አሁን እኛ መጣነው በቁራ ላይ ነው። ቁራኑ ይውጣ ሲባል ምንድን ነው የሚወጣው ብሎ ቁራኑ በስነ ስርዓት ያወጣን ያለ ድሎው ተጀመረ። ያን ድሎው ሲጀመር በድሎው ስቶ እኔ በመድረሻ ናትን መጥቶኝ በመድረሻ ሲመጡኝ ለገዛ እንደብሉ በመድረሻ ፖሊስ ጣቢያ ሄደው ይዘውኝ ሄዱ። ከዛ መጥቶ ሲመጡኝ እንደዚህ ሲያደርጉ ቁራኑ ይውጣ በስነ ስርዓቱ እንድናውጣ ሚውት የሚፈርስ ከሆነ ይውጣ ብለን እንደዛ ያን በዶል አንስቶ በመዶሻ መጥቶን አናት በመዶሻ እግሬ ደግሞ በዚህ በዶል አንስቶ መጥቶኝ ከዛ ሲመጡን ከዛ ፖሊስ ጣቢያ ይዘውን ሄዱ። ከዛ ጓደኞች ይችን መዛ ናቸው ፖሊስ ጣቢያ ናቸው ያሉት እነሱ አልተፈቱም። እና አሁንም አደጋ ላይ ያለ ነው። እና አሁን እንትን ተብሎ ከዛ አሁን በዶል አንስቶ መጥቶን ከዛ ቁርአን መመሪያ ነው ዲን መመሪያ ነው እንጂ እኛ ቁርአን ይውጣ ብለን አወራን። ቁርአን ለምን ይወጣ በቁርአን ላይ ለምን ይፈርሳል የቃዎቹ እንዲውጡ ብለን ስንነጋገር አንተ ምን አገባችሁ በማለት ወደዛ ገፍተሩን በዶላ አንስቶ በመደው ሸናታችን መጡ። እሺ ይሄው ተፈንክቷል። ዋናው አሁን አንድ የምናገረው ነገር አለ ፖሊስ ኮሚሽነሩ የምናገረው እንዳለ ሳቸው አሁን ትናንት ነው የሰማነው እኛ መረጃም ጌቱ አርጋው የአዲስ አበባ ፖሊስ ኮሚሽን ኮሚሽነር መረጃው ትናንት ነው የደረሰን። አንደኛ እንደዚህ አይነት የእምነት ተቋማት በየትኛውም መንገድ ይገንቡ ከመገንባታቸው በፊት እኛ ማወቅ አለብን የሚል በመረጃ አስመዝግበን ከዚህ በፊት እንደዚህ አይነት ክስተቶች አይተን ስለነበረ እኛ ሳናውቀው ህዝብ ሳይወያይበት ሳይመክርበት አጥርም ቢሆን እንዳይፈርስ የሚል አመራር ሰጥተናል። ስለዚህ ትናንት የተፈጠረው ነገር እኛ እንደ ተቋም ከመደረጉ በፊት መረጃው መድረስ ነበረበት፣ አልደረሰንም። ከተደረገና እንደዚህ አይነት ያውም በሰውም ላይ ጉዳት እስርም የተለያየ ነገር ደርሷል። ስለዚህ ይሄ በሙሉ እጅግ በጣም የሚያሳዝንና ህግን የተከተለ አይደለም የሚል ነገር ስላለን በየደረጃው በዚህ ሂደት ውስጥ የተሳተፉ የፖሊስ አባላትም በሂደቱም ውስጥ ያሉ አካላት ሁሉ ህጋዊ ስርዓቱን ጠብቀን እርምጃ እንወስዳለን ያለን አቋም ይሄ ነው። ስለዚህ በተፈጠረው ነገር እኛም ተሰምቶናል። ተገቢነት የሌለው ነገርና ህግን የተከተለ አይደለምና በዜጎችም ላይ ደረሰው በታሰሩትም ካሉ እንዲፈቱ እናረጋለን። ሌላው ህጋዊ ስርዓቱን ጠብቀን እርምጃ እንወስዳለን የሚል ነው ያለን። በእኛ በኩል ያለን አቋም ይሄ ነው። አመሰግናለሁ። ያው በዝርዝር እንግዲህ መረጃው ተደራጅቶ በምርመራ ሂደት ካለ ይጣራል። ሲጣራ የደረሰውን የንብረትም የህይወትም ጉዳትም የአካል ጉዳትም ካለ ዝርዝር መረጃውን እንሰጣለን። ከዚህ በተጨማሪ በተለያየ ጊዜ ለቅሬታ ይመጣሉ። በተለያዩ ቦታዎች መመሪያው እንዳለ ሆኖ የማፍረስ ሂደት ላይ ችግር እንዳለ ይመጣሉ። ያን በምን ያክል ነው እየተከታተላችሁ? ዋናው ነገር ከዚህ በፊት እንደዚህ ተመሳሳይ ነገር ደርሷል የሚል ያው በደንብና በአካባቢ የወረዳ መዋቅር ላይ የፖሊስ ኃይሉን ትብብር ይጠይቃሉ። ስለዚህ እኛ የእምነት ተቋማት ላይ ህዝቡ ፈጣሪ የሚያመልክበት ተቋም ነው። ስለዚህ በዚህ ሂደት የሚሰራ አጥርም ቢሆን ከመሰራቱም በፊት ከተሰራም በኋላ የሚወሰደው እርምጃ ህግንና ህግን የተከተለ መሆን አለበት። አንደኛው ጉዳይ እሱ ነው የምናወርደው መረጃ። ሁለተኛ ተፈጥሮም ቢሆን ኖሮ በዚህ መንገድ ያለ አግባብ የተያዘም ይዞታ ቢሆን የእምነት ተከታዮቹን ጋር ከህብረተሰቡን ጋር በደንብ ተወያይተን ተግባብተን ህዝቡ የሚያስተካክለው ከሆነ ህብረተሰቡ በራሱ የእምነት ተከታዩ እንዲያስተካክለው እንጂ በዚህ መንገድ እምነትን የሚጻረር ነገር በየትኛው መንገድ እንዳይሰራ ብለን በግልጽ ሁለት ሶስት አውርደናል። እና ወደፊት የምንከተለው አቅጣጫ ይሄ ነው። ስለዚህ በዚህ መንገድ የተፈጸመውን ቀጣይም እንዲታረም
ለሄድም ለሌሎችም አካባቢ አስተማሪ ሆነ ነገር ያለው ይመስለኛልና ተገቢነት የሌለው ነው። ይሄን ተከትሎ ቀደም ባልኩት መንገድ አሰራሩን ተከትለን ህጉን ያው በእርምጃ እንወስዳለን። በየደረጃው በዚህ ሂደት የተሳተፉ አሰራሩን ሳይጠብቁ መረጃ ከመስጠት ጀምሮ ሰፊ ክፍተት ነው ያለው። ስለዚህ ይሄን የማስተካከያ ስራ እንሰራለን የሚል አስተያየት ነው ያለኝ። አመሰግናለሁ። ሌላውን እሳቸው ከመናገራቸው በፊት ወደ እሳቸው እንሄዳለን። እኔ መሐመድ አዋተ ባላለው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የቦርድ ምክትል ሰብሳቢ ነኝ። በንፋስ ስልክ ላፍቶ ክፍለ ከተማ የመስገጃ ቦታ ሲፈርስ ይሄ ሶስተኛው ነው። ሁለቱም ቦታዎች በአካልኛ ሄደን ተገኝተን የሆነውን ሁኔታ ለማጣራት ሞክረናል። ከዚህ ጀርባ ያለ ቦታ የፈረሰ አለ፣ ሂጅራ መስጊድ የሚባል የሚገርመው ሰዎቹ ከኃይሌ ጋርመንት አካባቢ ለልማት የተነሱ ሰዎች ናቸው። አቅመ ደካማዎች ናቸው። በፈቃደኝነት መንግስት ለሚያደርገው ልማት ተነስተው ሰፍረውበታል። ቦታው ላይ ሲሰፍሩበት 4x4 የምትሆን መስገጃ ቦታ ሰርተው ይሰግዱበታል። ወደ 140 የሚሆን አባወራ ነው እዛ ቦታ ላይ የሚኖረው። ሄደን ስናረጋግጥ አሁን እዚህ ጋር በተነገረው አግባብ ነው ያፈረሱት። የወረዳው የፖሊስ መምሪያ አያውቀውም፣ አስተዳደሩም አያውቅም። ክፍለ ከተማም ሄደን ጠይቀናል፣ አያውቁትም። ከዛ በኋላ በእኛ መዋቅር ስር ያሉትን ደግሞ የመጅሊስ የወረዳ አመራሮች አሉ፣ ማስጠንቀቂያ ደርሷቸው እንደሆነ ጠየቅን፣ አያውቁም። የክፍለ ከተማውን የመጅሊስ አመራር ጠየቅን፣ ማስጠንቀቂያ ደርሶ እንደነበረ አያውቁትም። ከአስተዳደሩ ከከተማ አስተዳደሩም ጋር ደግሞ ከፕሬስ ሴክሬታሪው ጋር እንደዚሁ እየተነጋገርን የሚያውቁት ነገር የለም። ይህንን ሁኔታ አግባብ ባለው መልኩ እንፈታለን እያልን በምንሄድበት አጋጣሚ ደግሞ ይሄ ተፈጠረ። ይሄም ሲፈጠር በእለቱ ከሰላም ሚኒስቴር እንዲሁም ደግሞ የተለያዩ የመንግስት አካላቶች እንትን ብለው እኛ ወደ 300 የሚሆኑ የሃይማኖት አባቶች ከሰላም ጉዳይ ጋር ከመልካም አስተዳደር ጉዳይ ጋር ስብሰባ እያደረጉ ነበር። እኛም ለዒድ በዓል ዝግጅት ላይ ነበር። በዚያ ሰዓት ላይ ነው እንደዚህ አይነት ከባድ የሆነ እርምጃ የተወሰደው ማለት ነው። በእለቱ መጣን፣ እዚህ መጥተን ለማነጋገር ሞክለናል። ፖሊስንም የታሰሩ ልጆችንም ሂደን አይተናል። አንዱ ልጅ እንደተፈነከተ አረጋግጠናል። እስር ቤት ፍርድ ቤት ጧት ለጊዜ ቀጠሮ ሲወስዷቸው ሶስቱን ወሰዱ፣ ያልተመቱትን የተፈነከተውን ልጅ ሳይወስዱት ቀሩ ማለት ነው። እና ከፍተኛ የሆነ እንትን እየተሰራ እንደሆነ የሚያሳይ ነው። እኛ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ይህንን ጉዳይ በተለያየ ሁኔታ እንደሚነገረው የከንቲባ ጽህፈት ቤቱ አውቆ ሙስሊሙ ላይ ሆን ብሎ ጥቃት ለማድረስ እየተደረገ ነው ብለን አናምንም፣ ባደረግነው የማጣራት ሂደት ማለት ነው። ነገር ግን የመስተዳደሩን ትዕዛዝ ያለማክበር ባለቤቱን ሳይንቁ አጥሩን አይነቀንቁ ነው ጉዳዩ። አንደኛ ተቋሙ እንደ ተቋም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትን የመናቅ ምንም አያመጡም የሚል ነገር እንዳለ አይተናል። በሁለተኛ ደረጃ ደግሞ ይሄ ከንቲባ አስተዳደር ከዚህ በፊት ቦሌ አራብሳ ላይ በፈረሰው ከንቲባው ራሳቸው እኮ ዛሬ መስጊዶች ፈረሱ እየተባለ በየቦታው መሄድ የለባቸውም፣ ብዙ ነገሮች አሉ መሰራት ያለባቸው ስራዎች። ይህን ነገር የሚያደርጉት በከፍተኛ ደረጃ አሁን የመጣውን ለውጥ ሙስሊሙ ህብረተሰብም የኢትዮጵያ ህዝብም በአጠቃላይ የራሱን ከፍተኛ አስተዋጽኦ አበርክቶ ትላንትና የነበረውን ብልሹ አሰራር ለማስተካከል የከፈለው መስዋዕትነት አለ። ያንን መስዋዕትነት ከፍሎ አሁን የመጣውን ለውጥ ህዝቡን ሁሉ ያሳተፈ አመርቂ የሆነ ውጤት ያመጣል ተብሎ ስለሚገመት ትላንትና ተጠቃሚ የነበሩ ሰዎች ሙስሊሙን ህብረተሰብ እየተበቀሉት፣ መንግስትን እንደ መንግስት የከተማ አስተዳደሩን እንደ አስተዳደር እየተበቀሉ ነው የሚል ግንዛቤ ነው የጨበጠው። የተሰጠው መመሪያም ይሁን በህግ የተቀመጠው ነገር ምንድን ነው? የእምነት ተቋማት፣ ትምህርት ቤቶች እንዲሁም ደግሞ የህክምና ማዕከላትን ህገወጥ ናቸውም ሌላም ምክንያት ኖሮት ለማፍረስ የሚነሳ የህግ አካል በመጀመሪያ ደረጃ ለከንቲባ ጽህፈት ቤትና በተዋረድ ላሉ መስተዳደሮች ማሳወቅ አለበት። ይሄ ሁኔታ ግን እየተደረገ አይደለም። ስለዚህ ሳቦታጅ የሚሰራ በመንግስት መስሪያ ቤት ውስጥ ሆኖ ለማስጠቃትና ለውጡን ለማደናቀፍ የሚያደርግ በተለይም ደግሞ ቁርአኖችን መርገጥ፣ ቁርአኑ ሳይወጣ እዚያው ላይ ማፍረስ ሃይማኖታዊ የሆነ ትንኮሳ ነው።
ከፍተኛ የሆነ ብጥብጥ እንዲነሳም ያደርግ ነው። በዚያ አጋጣሚ ሳላመሰግን ማላልፈው ነገር ቢኖር ምንድነው ሂጅራ መስጊድ ላይ ያለውን በሚያፈርሱበት ሰዓት ሄደን ያካባቢ ሰዎችን ስናነጋግራቸው የነገሩን ነገር ምንድነው አካል ጉዳተኞች አሉ፣ ብዙ ችግር ያለባቸው ሰዎች ናቸው። ክርስቲያኑ ማብሮ ነው የወጣው አይፈርስም ብሎ ማለት ነው። በሚወጣበት ሰዓት እነሱንም ደበደቧቸው። የተመቱትን ሰዎች ሁሉ እኛ አይተናል፣ እዛው በአካል ሄደን ማለት ነው ቦታው ላይ። ስለዚህ ህዝቡ ተቻችሎና ለውጡን ተቀብሎ እየሄደ ባለበት ተጨባጭ ሁኔታ ህዝብን እርስ በርስ ለማጣላትና ከፍተኛ የሆነ ሁከት ለመፍጠር እየተንቀሳቀሰ ያለ አካል አለ ማለት ነው። በግለሰብ ቢሰራውም ይህንን ተግባር የሰራው ሰው አለቃውን አነጋግረናል። እኛ እንደማያውቅ ነው የነገረ፣ የቅርብ አለቃው ሳያውቅ እስኪት ድረስ እንደሚካሄድ ማለት ነው። እና ይሄ አግባብነት በዋናነት እኔ ለማስተላለፍ የምፈልገው ነገር ምንድን ነው፣ በሀገራችን ዋናው ማስተር ፕላን የወጣ ነገር ምንድን ነው፣ ነዋሪዎች በሚሰፍሩበት ቦታ ላይ የሃይማኖት ተቋማት እንዲኖር አስቀምጧል ዋናው ማስተር ፕላን። የኮንዶሚኒየምና የተለያዩ ጥናቶች ደግሞ በተደረገበት ሰዓት የተለያዩ ትምህርት ቤት እንደሚያስፈልግ፣ የጤና ማዕከል እንደሚያስፈልግ፣ ኢቭን ቆሻሻ ገንዳ እንኳን የሚቀመጥበትን ቦታ በኮንዶሚኒየም እንትን ላይ አስቀምጧል። ነገር ግን በማስተር ፕላኑ ላይ የተቀመጠውን የሃይማኖት ቦታዎች መኖር አለበት የሚለውን አላካተተም። ይሄ በራሱ አንድ ችግር እየፈጠረ እንዳለ ሪል ስቴቶችም ይሁን የተለያዩ ተቋማቶች በሚገነቡበት ሰዓት እዚያ ላይ የሚኖሩ ሰዎችን ያማከለ ሃይማኖታዊ ተቋም መስራት ያስፈልጋል። ሙስሊሙ ህብረተሰብ እንደ ሙስሊም ባለፈው ችግኝ ተከላ ላይ ለመሳተፍ ስንሄድ የት መስጊድ ነው ችግኝ የምንተክለዋል? ተሰብስበን መስጊዶቹ በጣም ትንንሽ ናቸው፣ ችግኝ ሊተከልበት የሚችል ቦታ የለም። ከፍተኛ የሆነ የመስጊድና የመስገጃ ቦታዎች እጥረት አሉ። እነዚህም በቀጣይ መፍታት ያስፈልጋል። ከአስተዳደሩም ጋር የምንነጋገርበት አግባብ ይኖራል። ማስፋፊያዎች ሲኖሩ ኮንዶሚኒየሞች በሚሰሩበት ሰዓት ሙስሊሙ የሚሰግድበት ቦታ የለው። የሚሰግድበት ቦታ ስለሌለው የሆነች ክፍት ቦታ ካገኘ ያንን ክፍት ቦታ በቆርቆሮ አጥሮ መስገድ ይጀምራል። 5 ዓመት 6 ዓመት ይተውና የሆነ አጋጣሚ ላይ ደግሞ እርምጃ ይወሰድበታል። ከዛ እንደዚህ አይነት ቀውስ ይፈጠራል ማለት ነው። በተለይ ደግሞ አሁን የተወሰደውን እርምጃ እጅግ በጣም ሴንሲቲቭ የሚያደርገው ምንድን ነው? ዛሬ አሁን የአረፋ ነው። ዛሬ ሙስሊሙ በህብረተሰብ በአጠቃላይ ጿሚ ነው። ሁሉም ለሐጅ የሄደው ሰው አንድ ቦታ ላይ የሚገናኝበት ነው። ሌላ መንፈሳዊ ስሜት ውስጥ ነው መግባት ያለበት። ሆን ተብሎ ያውም ደግሞ መንግስት እረፍት የሚያደርግበትን ሰዓት ጠብቆ ልጆቹን አስሮ መስጊዱን አፍርሶ ሌላ ትንኮሳ የመፍጠር ነገሮች እየተሰሩ እንደሆነ ነው የሚያሳየው። ምናልባት እንደ አስተዳደሩ የምናስተላልፈው ነገር ቢኖር ምንድን ነው፣ አንድ መስጊድ 2ና 3 በሚያፈርሱበት ሰዓት በተለያየ ምክንያት ማለት ነው ጠንከር ያለ እርምጃ ስላልተወሰደባቸው በውስጥ የያዙትን አጀንዳ ለማስፈጸም የሚችሉበት አቅም እንዳላቸው የተገነዘቡ ሰዎች ያሉ ነው የሚመስለው። እና እነዚህ ነገሮች መስተካከል ይኖርበታል። በዋናነት የማፍረሱ ሂደት ፕሮሲጀራል መሆን አለበት የሚለው ነገር ላይ ትኩረት ለመስጠት እወዳለሁ። ይህን ለማለት ነው። ምናልባት ፕሬዚዳንቱ የሚሉት ነገር ካለ እሳቸው ብለው ወደ ከንቲባ እንሄዳለን። ብስሚላህ ራህማን ራሒም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። በእውነቱ በጣም የሚያሳዝኑ ቦታው ማፍረሱ አይደለም። ይሄ አካል ይህን ቦታ ለማፍረስ የመጣው አካል የራሱ አጀንዳ መንግስትንና ሙስሊሙን ህብረተሰብ ለማጋጨት የያዘ አጀንዳ ለመፈጸም መሆኑ ቁርአን ይውጣ ሲባል ቁርአኑን አይወጣም ብለው ቁርአኑ ላይ ረግጠው እንደገና ሰዎቹን እዛ ውስጥ ቁርአኑ ይውጣ ብሎ ሲናገሩ ብትፈልጉ አፍርሱ፣ ግን ቁርአኑን አትርገጡብን፣ የሃይማኖታችን ቅዱስ ቁርአን ነውና አትርገጡብን ብሎ እየጠየቁ እየተናገሩ ረግጠው ቁርአን ረግጦ ይህን ነገር ማረጋቸው ህዝበ ሙስሊሙ ከመንግስት ጋር ቅድም እንደተባለ ያለው ትስስር አብሮ ለውጡን የመደገፍና አብሮ የመሄዱን ሁኔታ በመሀል ለመፍጠር ብሎ የተሰራ ነገር ነው። ይሄ አዲስ ሌላ አጀንዳ ያለው ነው። ይሄ ክፍለ ከተማ ውስጥ አሁን ይሄኛው 3ኛ ወይም 4ኛ ነው እንግዲህ እየተደረገ ያለው። ይሁን ተብሎ ፕሮግራም ተደርጎ በዚህ ክፍለ ከተማ በተለይ የተደረገ ነገር አለ። ይህን ነገር እንግዲህ አሁን እሳቸውም አሉ
ከሳቸው ጋራ ቁጭ ብለን ተነጋግረን ከሳቸው ጋራ ተወያይተን በዚህ ክፍለ ከተማ ውስጥ ያለን ነገሮችን በግልጽ መፍትሄ እንዲገኝ ቋሚ መፍትሄ ግዛዊ ሳይሆን ቋሚ መፍትሄ እንደሚገኝ ከሳቸውም እንሰማለን እንጂ በዚህ መልኩ ሊቀጥል አይችልም። በዚህ መልኩ ዝምታም እንትን አይልም። እኛ ትላንት ህዝቡን በመረጋጋት ህዝቡ በነቂስ ወጥቶ ይሄን ነገር ትልቅ ችግር ሊፈጠር ነበር። በአንድ በኩል ህዝቡን እያረጋጋን፣ በአንድ በኩል በዚህ በኩል መተን የዚህም ያለውን ሁኔታ በማረጋጋት ያውም ደግሞ ዛሬ ዋዜማ ነው፣ ነገ ኢድ ነው። ህዝበ ሙስሊሙ ከፍተኛ ጸሎት ላይ ነው ያለው። በእንዲህ ያለ ጊዜ አይቶ ሆን ተብሎ የተከሰተ ጉዳይ ነው። ይሄን ነገር ማን እንደሆነ ለምን እንደሆነ በደንብ ነገሩ ተደርሶበት መፈታት አለበት ይላልሁን። እነላሳቸው እንግዲህ እንት እንለቃለን። ከዛ በኋላ እንት ነው ሱልጣን ሀጀማን የእስልምና ጉዳይ አዲስ አበባ እስልምና ጉዳይ ከፍተኛ ሊቀመንበር ፕሬዝዳንት ነው። እንዴት አደራችሁ? እንኳን ለአረፋ በዓል በሰላም አደረሰን አደረሳችሁ። ምክንያቱም በእንደዚህ አይነት ሰዓት ማዘን ብቻ በቂ አይሆንም። ሀዘን አንድ ነገር ሆኖ ግን ከፊታችን ያለውን ደስታ ማየት ነው ሁል ጊዜ ጥሩ የሚሆነው እና እንደ ከተማ አስተዳደር በጣም ነው ያዘን ነው። ግን ደግሞ አንድ ነገር እነግራቸዋለሁ። ሙስሊም ወንድም እህቶች በየጉራንጉሮ የምታመልኩበት ሰዓትና ታሪክ አልፏል። እሱን ወቁ፣ እሱን ተስፋችን። ከተማ አስተዳደሩ እንኳንስ እነዚህ ጥቃቅን ትንንሽ ቦታ ተዉና እንደ አዲስ አበባ ብቻ ሳይሆን ለአፍሪካ ምሳሌ ሊሆን የሚችል መስጊድ የሚሰራበት ቦታ እያዘጋጀ ነው ያለው። ይሄ ነው ለእኛ ደስታችን እንጂ ለውጡ ወደፊት እንዳይሄድ ባገኙት አጋጣሚ ሁሉ መስጊድ ቤተ ክርስቲያን እያፈረሱ መንግስትን ከህዝብ ጋር ለማጣላት የሚፈልጉ ጥቂት ሰዎች አሉ። እኛ ስለ ጥቂት ሰዎች ዝቅ ብለን ማሰብ የለብንም። እነሱ ዝቅ ባሉ ቁጥር እኛ ከፍ እያልን ስለ ሀገሪቷ እድገት ነው ማሰብ ያለብን። ይህንን ነው ማሰብ ያለባቸው። ይሄኛው ድርጊት እውነቱን ነግራቸዋለሁ፣ የክፍለ ከተማ ዋና ስራ አስፈጻሚ አቅም፣ የወረዳው ኃላፊ አቅም፣ በየዘርፉ ያለው ኃላፊዎች አቁ። ይሄኛው በአመራር ደረጃ ሁለት ሰዎች የተሳተፉበት፣ የደንብ ሁለት ሶስት ሰዎች፣ በአጠቃላይ አምስት ሰው የተሳተፉበት። እነዚህ አምስት ሰዎች ለምን እንደሰሩ ይታወቃል። 118 ወረዳ አለ በአዲስ አበባ ደረጃ፣ ወደ 10,000 የሚሆኑ አመራሮች አሉ። እነዚያ 10,000 ሁሉም ሰው ለውጥ ተከትለው ፈልገው አምነው፣ ስለዚህ ለውጥ በባህሪው ደግሞ የሚያደናቅፉ ትንሽም ቢሆን ደግሞ አሉ እና እሱን ነው ማወቅ ያለባችሁ ማወቅ ያለብን። የታሰሩ ልጆችም ተፈቷል። ዛሬ ጠዋት እንዲፈቱ አድርገናል። በዚህ እጃቸው ያለበት እንዲታሰሩ አድርገናል። ፖሊስ ኮሚሽኑ ያለው መታሰራቸው ብቻ በቂ አይደለም፣ ህግና ህግን መሰረት አድርገን እስከ መጨረሻው እርምጃን ወስድና ለሙስሊም ብቻ አይደለም ለአዲስ አበባ ህዝብ እንናገራለን። ምክንያቱም የአዲስ አበባ ህዝብ ክርስቲያንም ሙስሊምም ሌላም ነው። ስለዚህ ዛሬ መስጊድ የሚያፈርስ ሰው ነገ ቤተ ክርስቲያን አያፈርስም ብለን አናምንም። ይሄ ለሁሉም ይሰራል ማለት ነው። ማዘናችን ገልጠናል። እኛ ግን ሀዘን ላይ አይደለም አሁን ያለው። ነገ አረፋ ነው፣ ደስታችን ነው። ለዚህ ቦታ ትንሽ ቦታ ናት፣ እንኳን ፈረሰን በሉ ደግሞ እኛ እንደ ከተማ አስተዳደር 4,000 ካሬ ሜትር ከአንድ ኪሎ ሜትር በፊት አዘጋጅተናል። አሁን እሱን አዘጋጅተን ችካል ቸክለን እንዳለን። አላሁ አክበር። የኛ ደስታ እሱ ነው፣ የኛ ተስፋ እሱ ነው እንጂ ግለሰቦች ዝቅ ባሉ ቁጥር እንደ ህዝብ እኛ ዝቅ አንልም፣ እንደ መንግስት ዝቅ አንልም፣ እንደ ሃይማኖት አባቶችም ዝቅ አትበሉ። አላማው ግልጽ ነበር። ነገ አረፋ ነው፣ ወንድሞች ይጾማሉ ይዘጋጃሉ ለነገ። ከተማ ላይ ደግሞ ሌላ ድባብ ለመፍጠር ነበር። አልሆነም፣ አልተሳካላቸውም። ነገ ማይሳካላቸውም እነሱ ዝቅ እያሉ ሲሄዱ እኛ ከፍ እያልን እንሄዳለን። የከተማውን ነዋሪ ማገልገላችን እንቀጥላለን። ወደ ኋላ የሚመልሰን አንድም ኃይል የለም። ጥቂቶች እንደዚሁ እየተዘረሩ እየተጋለጡ ለህግ እየቀረቡ ይሄዳሉ። የከተማው ነዋሪ ግን ጥያቄውን እየመለሰን እያገለግልን ወደፊት እንሄዳለን። እንደገና እንኳን አደረሳችሁ ማለት ነው።
ሪያውን እንደዚህ ያዝ ናዝ ዘባበና ምን ብለህ ለኪሽ ምን ነው አስገባኝ ስለዋን ያዝና ታሳይ ከዚህ ዛ ድረስ ነው። ዝም ብለህ ሪያውን ዝም ብለህ ያው ከዚህ ዛ ነው። ካመት በኋላ እኮ ነው የሚሰማ። በቃ በቃ ይባዛል። ኮፒ ናት አረፋት ተባለ። አሁን እንደዚህ ፊኝ በጣም ያስጠላል።